ቱም አቅጣጫዎች ባሉ የመኪና መንገዶች ብሎም ጫካዎች በሺዎች የሚቆጠሩ አትሌቶች ቀጣይ የአትሌቲክስ መንገዳቸውን ለማስመር ልምምድ ማድረግ የዘወትር ተግባራቸው ነው። በዚህ መንገድ የሚያልፉት ሁሉ ግን ከውጤታማ አትሌትነት ጋር አይገናኙም። የነገውን ውጤታማ መንገድ ይያለሙ ከፊሎቹ ከክለብና ማናጀር ጋር ከፊሎቹ ደግሞ በግላቸው ይሮጣሉ። ከዚህ በፊት ዝም ብሎ በጫካ ውስጥ ሲሮጡ የነበሩትን ሰብሰብ ባርገን ውድድር ተወዳድረው ቲሴራ ወጥቶላቸው ክለብ ተመዝግበው ያንን እንዲወዳደሩ ነው ፍላጎታችንና ያንን ለማድረግ ነው እቅድና ፕላን ያለን ማለት ነው። የሰም በ1980ዎቹና 90ዎቹ በአለም አትሌቲክስ የማራቶን ውድድሮች በስፋት የሚታወቅ ስም ነው። እንደ ሮተርዳም፣ ፓሪስና ቶኪዮ ባሉ ዓለም አቀፍ የማራቶን ውድድሮች በተደጋጋሚ አሸናፊነት የሚታወቀው ኮማንደር አበበ መኮንን ከመስራቾቹ አንዱ ነው። የክለቡ ስም የዛሬቱ ኢትዮጵያ ይሰኛል። ወጣት አትሌቶች እርሱ ባለፈበት መንገድ ያልፉ ዘንድ በማለም የክለብ ድል ላላገኙ አትሌቶች እድል ለመስጠት ከሌሎች ጋር በጋራ ክለቡን በ2015 መሰረተ። ይህንን ክለብ ለመመስረት የፈለግነው ስፖርተኞችን በየቦታው ዝም ብሎ ከሚሰሩ ክለብን ይዘው ቢወዳደሩ ጥሩ ነው የሚል ነገር ነው። ከዚህ በፊትም እኔና አዲስ አበበ እንደዚሁ ብሩህ ተስፋ የሚባል ክለብ ነበረን። ከመቶ ሜትር እስከ ማራቶን ያለውን ውድድር እያወዳደር ነበረ። አሁን ደግሞ ለተወሰነ ጊዜ አቁሜ ነበረ። አሁን ግን በአዲስ መልክ ይህንን ክለብ አቋቁመን ስፖርተኞቻችንን ተተኪ ስፖርተኞችን ማፍራት ግድ ስለሚለን በዛ ውስጥ ስላለሁን ለምንድን ነው ከመቶ ሜትር ጀምረን እስከ ማራቶን ክለብ አቋቁመን በክለብ ልጆቻችን የማይወዳደሩት የሚለውን ነገር ያንን እቅድ አውጥተን አሁን በዛ መሰረት ነው እንግዲህ ስፖርተኞቻችንን ለማበረታታትና አለን ካጠገባችሁ በርቱ የሚል ነገር ከነሱ ጋር ለመስራትና ተተኪ ስፖርተኞችን ለማፍራት ነው። ከመቶ እስከ ማራቶን ድረስ ያለው የአትሌቲክስ ቡድን ሆኖ ያው በማናጀር ደረጃ እንዲያዝ ወደፊት እቅድ አውጥተን ለመንቀሳቀስ እየሞከርን ነው። የክለብ ለምሳሌ በማናጀር ደረጃ ጓደኞቻችን እነ ሀጂ፣ እነ ገመዶ፣ እነ ይረፉ፣ እነ ተሰማ አብሽሮ የመሳሰሉት እንደዚህ በማናጀር ደረጃ ይሰራሉ። አሁን እኛ ደግሞ በልጆችን የተለያዩ ሀገሮች ለማስሮጥ የምንችለው ታችም እንደዚሁ አዘጋጅተን ከመቶ እስከ ማራቶን ድረስ ያደረግንበት ምክንያት መቶ ለምሳሌ 10,000፣ 5,000፣ 1,500 እና 800 እንዲሁ 3,000 እነዚህን ሁሉ ይዘን በተቻለ መጠን ሌሎቹ ደግሞ በማራቶን 21 እና 42 ኪሎ ሜትር የሚሮጡትን ደግሞ በተለያዩ ሀገሮች ለማስሮጥ ነው። በእስካሁኑ የአትሌቲክስ መንገዳቸው ክለብ ማግኘትና በተለያዩ ውድድሮች ክለብን ወክለው የመወዳደር እድል ያላገኙ አትሌቶችን አንድ ደረጃ ከፍ ማድረግ የዚህ ክለብ መመስረት ዓላማ እንደሆነ ነው የተገለጸው። አሁን በተቻለን መጠን አንደኛው እነዚህ ልጆች ክለብ አግኝተው ቲሴራ ወጥቶላቸው በአዲስ አበባ ደረጃ የሚወዳደሩበት በኢትዮጵያ ደረጃ የሚወዳደሩበት ራሳቸውን የሚያሳውቁበትን መንገድ ለመፍጠር ነው ጥረታችን። ከዛም በኋላ ባጀት ደግሞ አሁን ከውጪ አንዳንድ ማናጀሮች አሉ፣ ኢትዮጵያኖች ናቸው። እነሱም ደግሞ የተወሰኑ ስፖርተኞችን ባጀት መድበውልን እነሱ እየረዱን ስለሆነ ያው ከነሱ ጋር እየተነጋገር ስራዎችን ለመስራት ነው የፈለግነው። እና እንደ ክለቦች ትልልቆቹ ክለቦች ባጀትም ባይኖረን እኛ የተወሰነ አቅማችን በሚፈቅደው ሊስት ቲሴራ እንኳን ወጥቶላቸው
ከክለቦች ጋር መወዳደር የሚችሉበትም ክለብ አለን ብለው መወዳደር የሚችሉበትም አንድ ራሱ አንድ ትልቅ ነገር ነው ማለት ነው እና ክለብ የላቸውም ብለው ውድድር የሚቀርቡ አሉ። በክለብ ደረጃ ካልተመዘገብክ በግል 21 ኪሎ ሜትር 15 ኪሎ ሜትር 10 ኪሎ ሜትር ክሮስ ካንትሪ ካልሆነ በስተቀር በኢትዮጵያ ሻምፒዮና በክለቦች አዲስ አበባ ክለቦች ሻምፒዮና ላይ አይወዳደሩም እነዚህ ልጆች ማለት ነው። ስለዚህ ለነሱ ትሴራ አውጥተን ያን ውድድር እንዲወዳደሩ ራሳቸውን እንዲያሳውቁ በዛውም ደግሞ ድጋፍም ያደረግንላቸው በርትተው ያንን ራሳቸውን ካሳወቁ በኋላ ወደ ትልቆች ክለቦች ይሄዳሉ ማለት ነው። ክለቡ ወደ 80 አትሌቶች ነበሩት። 80ውን ይዘ መጓዝ አትችልም። ስለዚህ ውስን የሆኑ አትሌቶችን ለመምረጥ ካሉት ከመለካ አሰብናቸው ልጆች ውስጥ 40ውን ለመያዝ ነው። ከዛ ውስጥ ደግሞ እስከ 15 ድረስ ማራቶን ለመያዝ ነው። እነዚህ ደግሞ በሴቶችም በወንዶችም ይሆኑና ሌሎቹ ደግሞ እንደዚሁ ወደ 30 አካባቢ የሚሆኑትን ደግሞ አጠቃላይ 45 ይሆናሉ። ወደ 30 የሚሆኑትን ደግሞ በ5000 በ10000 እንዲሁም ደግሞ በ800 በ1500 ለማስሮጥ ነው። ስለዚህ አሁን አቋም መለኪያ የምናደርገው ሌሎቹን እናባራለን ማለት ሳይሆን በቢ ደረጃ ይሰሩና ከቢ ወደ ኤ እየተዘዋወሩ አቅማቸው የጎለበተ ሲመጣ ወደዛ ይመጣሉ እንጂ አንድ ላይ ማሰራት ትንሽ ከበድ ይላል። ሰራው ትሬሊንግ ይሰጣቸዋል እንደ አቅማቸው ትሬሊንጉን እየወሰዱ ማለት ነው። አትሌቶች ደግሞ በተናጠል ከሚያደርጉት እንቅስቃሴ ይልቅ በተደራጀ መንገድ በባለሙያ የታገዘ ስልጠና ማግኘታቸው ለቀጣይ የአትሌቲክስ ህይወታቸው ሚናው የጎላ ነውም ተብሏል። ለብቻቸው በየክለብ በየጫካው ከሚሮጡ እንደዚህ ተሰባስቦ በሚሰሩበት ሰዓት ጥሩ ውጤት ያመጣሉ ማለት ነው። አንደኛ አሰልጣኞችም አሉ። እኔም ራሴ በኢንተርናሽናል የአሰልጣኝነት ኮርስ ወስጄ አይፍ እስከ ዲፕሎም ድረስ አለኝ። እነዚህ ልጆች ደግሞ ከታች ካሉት አሰልጣኞች ጋራ ኮትኩቼ ለማሳደግ እቅድ ስላለኝ ነው። አሰልጣኝ መኖሩ ዝም ብሎ ሜዳ ውስጥ መሮጥ ብቻ አይደለም። ፕሮግራም መውጣት አለበት። ምን መስራት እንዳለባቸው፣ እንዴት መስራት እንዳለባቸው ያንን ሁሉ ማስተማርና ጥሩ ደረጃ ላይ እንዲደርሱ ማድረግ ነው። ብዙ ናቸው ጫካ ውስጥ አሁን ዝም ብሎ እንዲሁ ቀኑ ሙሉ ሲሮጡ የሚሉት። ያንን አይደለም እቅድ ፕላን፣ የትሬኒንግ ሲስተሙን እንዴት ነው መሰራት ያለበት የሚለውን ያንን በደንብ ሰርተው ጥሩ ውጤት እንዲያመጡ ነው እንፈልገው። በሚያደርጋቸው የመመዘኛ ውድድሮች ከሀገር ውስጥ እስከ ዓለም አቀፍ መድረኮች ውጤታማ አትሌቶችን ማፍራት የሚለውን ዓላማ ይዞ የዛሬቱ ኢትዮጵያ አትሌቲክስ ክለብ ጉዞውን ይቀጥላል ብለዋል መስራቾቹ። በቃ ከዜሮ ተነሳለ። ከዜሮ ነው ሁልጊዜ የምትነሳው። የትም ቦታ ከዜሮ ተነስተ ያጎለበት ብዙ ጊዜ የሚያስፈልጋቸው ትጥቅ ነው። ትጥቅና ምግብ ነው፣ እንደዚሁም ትራንስፖርት ነው። የመሳሰሉትን እያሟላን የእነሱን ጥንካሬ እያየን እኛም አብረን ለማደግ ነው። ዞሮ ዞሮ ሯጮች እንደመሆናችን መጠን እኛም አንድ ነገር ለማፍራት ለሀገራችንም እንዲሁም ደግሞ በቃ ስፖርቱን በበለጠ ለማስፋፋት ነው። አሁን ሰው ላይፍ ስታይሉን ሁሉ መቀየር አለበት። ለምን ሰው ዛሬ እየታመመ ነው። በዚህ አጋጣሚ ብዙ በውስጡ ማስም ስፖርት የምናሰራበትን የትሬሊንግ ጆኪንግ አንዳንድ ሰዎች በአሁኑ ሰዓት በቃ ጤንነታቸው እየታወቀ ያንንም አካተን እቅዶች ብዙ አሉ። አሁን ይሄ ነው ምል ሳይሆን በስራ በተግባር በሂደት የሚሆኑ ስለሆኑ እንግዲህ ያው በጋራ እናየዋለን። በሀሳብም በገንዘብም በሁሉም ነገር ድጋፍ እንዲያደርጉላቸው ለእነዚህ ልጆች ጥሪን አስተላልፋለሁ። በሁለተኛ ደረጃ ደግሞ ብዙ አሰልጣኞች አሉ ብያለሁኝ። እነዚያ አሰልጣኞችም እንደዚሁ ከኛ ጋራ በመተባበር ጥሩ ጥሩ ስፖርተኞችን ከክልል መጥተው እዚህ አሁን ዝም ብለው ጫካ ውስጥ የሚሮጡትን ሰብሰብ አድርገን አቅሙም አላቸው ጥሩ እንትን ስላላቸው ፐርፎርማንስ ስላላቸው ጥሩ አቋም ስላላቸው እነዛ ልጆች መርጠን ትሬኒንግ የምናሰራበትና ጥሩ ውጤት እንዲያመጡ ማድረግ አለብን። ሁሉም አሰልጣኞች